አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስም ስም አምነን በገጽና በአካል ሦስት በመለኮትና በኃይል በፈቃድ አንድ የሚሆን የማይናወጥ መሠረት ሕፀጽ የሌለበት መዝገብ የማይፈርስ አንባ መጠጊያ የሚያከብር የሚያድኸይ የሚቀስፍና ይቅር የሚል እርሱ ነው እርሱ ጭንቅን ያመጣል ጭንቅን ያቀላል ሁሉ እርሱን የሚለምን ወደ እርሱ የሚማልድ በካቲ በ19 ቀን የሚነበብ የሊቀ መላእክት የቅዱስ ገብርኤል ድርሳንና ነገር ይህ ነው እንላለን ጸሎቱና በረከቱ ከወዳጁ ጋር ለዘላለሙ ይኑር አሜን የቆጵሮስ አገር ጳጳስ የሚሆን የከበረ አባት የጲፋኒዎስ የተናገረው የሰማያት ሰራዊት አለቃ የሚሆን የሊቀ መላይት የገብርኤልን ርህራሄ ከክህደቱና ከገነት ከመውጣቱ በኋላ አባታችንን አዳምን እንዳጸናው እንዲህም ብሎ ተናገረ እግዚአብሔር እና በአምሳላችን ሰውን እንፍጠር አለ እግዚአብሔር አራቱን ባሕርያት አነሣ እነዚህም እሳትና ነፋስ ውሃና መሬት ናቸው ሰውን በአርአያውና በአምሳያው ፈጠረው ይኸውም አዳም ነው አዳም አርባ ቀን ኖሯአልና ከዚያም በኋላ የሕይወት ነፍስን በላዩ አሳደረበት ይህም ከተፈጠረ ከአርባ ቀን በኋላ በአዳም ላይ ያደረ ሕይወት ፍጹም እውቀት ነው ይህም እግዚአብሔርን የሚያስመስል የሕይወት እስትንፋስ ከሥጋውያን ወገን ከአዳም በቀር በማንም አያድርም ያን ጊዜም የመንፈስ ቅዱስን ብርሃን አልብሶ ተድላ ወዳለበት ወደ ገነት አገባው ከዚህ በኋላ አዳም ተኛ ጌታም ከጎኑ አንዲት አጥንትን ነሳና ሴትን ፈጠረ በአዳም ላይ ያሳደረውን የሕይወትን ነፍስ በእርሷም ላይ አሳደረባት ለአዳምም እንዳለበሰው የመንፈስ ቅዱስን ብርሃን አለበሳት አዳምን በነቃ ጊዜ ጸጋንና ትድሚትን የተመላ እሱ ሔዋንን ባያት ጊዜ ይህች ከሥጋዬ የተከፈለች ሥጋ ከአጥንቴ የተከፈለች አጥንት ሚስት ትሆነኝ አለ የሔዋን እናት ስለ ስሟንም ሔዋን አላት ከዚህ በኋላ እግዚአብሔር አዳምን በገነት ካለው እንጨት ሁሉ ብላ ባለው ጊዜ መልካምና ክፉን ከሚያሳውቅ እንጨት ግን አትብላ እሱን የበላህ እንደሆነ ትሞታለህ አለው ከዚህም በኋላ አራዊትንና እንስሳትን አእዋፍንም ወደ ሹማችሁ ወደ አዳም ሂዱ አላቸው እሱም የወደደውን ስም ያወጣላችሁ ያን ጊዜም ሥጋውያን ሁሉ ወደ እርሱ ሄዱና በየስማቸው ጠራቸው የፍጥረቱን ሁሉ ስም እንደሚገባቸው ይጠራ ዘንድ ከመንፈስ ቅዱስ የተሰጠው እሱ ከዚህ በኋላ አሰናብቶ ባርኮ ሰደዳቸው ከዚያም ሲመለሱ ዲያብሎስ አገኛቸው እንዲህም አላቸው አዳም ምን አለ አላቸው የሚገባንን ስም አወጣልን አሉት ከእኛም አንዱን ብላ ብንለው እምቢ አለን እንዲህ ብሎ አምላኬ ከአንዲት እንጨት በቀር ከሁሉ አልነፈገኝም ያውም እንዳልሞት ብሎ ነው ከዚያች ሰዓት ጀምሮ ዲያብሎስ እንዲህ ይል ጀመር ከዚያች እንጨት ቆርጦ ማን ከአፉ ውስጥ በጨመረልኝ ከመላይክ ተለይቼ እኔ እንደ እሱም ስደተኛ ይሆን ዘንድ ይህን እያለ ሲመኝ አርዌ ምድር ወይም እባብ ከእርሱ ዘንድ ድረስ አለች እርሷም ከአራዊት ሁሉ ሲያይዋ እጅግ መልካም ነበረች ወዴት ትሄጃለሽ አላት እሷም ስም ያወጣልኝ ዘንድ ወደ ሁሉ ሹም ወደ አዳም ነዋ አለችው ስም እንዲያወጣልሽ የምትሄጁ መልካም ነው እኔም ከአንቺ ጋር ስም እንዲያወጣልኝ መሄድ ይገባኛል አላት ከዚህ በኋላ በእርሷ ተሰውሮ ወደ ገነት ገባ አዳምም በዘጠኝ ሰዓት ለጸሎት ይፋጠን ነበር በገነት ውስጥ መላእክት በየሰዓቱ ደወል ይደውሉ ነበርና አዳምና ያዋን መልካቸው ልዩ ልዩ የሆነ አዋፍም አራዊትም በገነት ያሉ እንጨቶችም ሁሉ ስለ ደስታቸው ለእግዚአብሔር ምስጋና ያቀርቡ ነበር መንፈሳውያን ናቸውና ሰይጣንም አዳምን በባብ አፍ ከሁሉ በላይ የምትሆን ንጉሥ ሰላም ላንተ አለው አዳምም እኔ የበላይ ንጉሥ አይደለሁም የማይሾምና የማይሻር አምላኬ አለ እንጂ አለው ሰይጣንም ከመስፍን ከአዳም አፍ ይህንን ትሕትና በሰማ ጊዜ አዘንና መልስ ሊሰጠው አልቻለም ከዚያ በኋላ አዳም ወደ ጸሎት ሄደ እባብም ወደ ሔዋን ሄደና የገነት ንግሥት ሰላም ላንቺ ይሁን አላት እርሷም ለአንተም ሰላም ይሁን አለችው እንደ ምን አላችሁ አላት በሰላምና በደስታ ነው አለችው ከገነት እንጨት እንዳትበሉ እንደ ከለከላችሁ ሰምተናል አላት እርሷም የከለከለን ከአንድ እንጨት ብቻ ነው የከለከለንም ነፍጎን አይደለም እንዳንሞት ነው እንጂ አለችው የምትሞቱ ሆኖ አይደለም መልካሙና ክፉን የምታውቁ አምላክ ትሆናላችሁ ብሎ ነው እንጂ አላት ይህንንም በሰማሽ ጊዜ ከዚያ ከንጨት አንዱን ፍሬ ያነሳች ልትበላም በፈለገች ጊዜ ያ እባብ እጇን ያዛት አምላክ ለመሆን ከፈለግ ብቻሽን አትቢ አይሆንልሽምና ነገር ግን ከባልሽ ዘንድ ሄደሽ አንድ ጊዜ አንቺ ለእርሱ አጉርሰሽው እርሱም ለአንቺ አጉርስሽ አላት እሷም ወደ ባላ ወስዳ አጎረሰችው ያን ጊዜም የእግዚአብሔር ጸጋ ተለያቸው የመንፈስ ቅዱስም ሀብት ከእነርሱ ተገፈፈ የሰርክ ሰዓትም በሆነ ጊዜ እግዚአብሔር መላእክትን አስከትሎ ወረደ በገነት መካከልም ቆሞ አዳም ወዴት አለው አዳምም ድምፅህን ሰምቼ ተደብቅ አለው የበለስ ቅጠል ለብሼ ራቁቴ ነኝና እግዚአብሔርም ራቁት እንደሆንክ ማን ነገረህ አለው ምናልባትን ያትብላ ካል እንጨት በልተ ይሆን አለው የሰጠኝ ሴት ሰጠችኝና በላው አለ ሴቷንም በእውነት ይህን አደረግሽውን አላት እርሷም እባብ አሳተችኝና በላሁ አለችው እግዚአብሔርም እባብን ረገማት በእባብ ዘርና በሕዋን ዘር መካከል ጸብ አደረገ ዳግመኛ እግዚአብሔር ሕዋንም በየወሩ ሰባት ሰባት ቀን ደሙኝ አምጠሽ ተጨንቀሽ ውለጂ ከወለሹ በኋላ መመለሻሽ ወደ ባልሽ ይሁን እርሱም ለዘላለም ይግዛሽ አዳምንም እግዚአብሔር እንዲህ አለው ምድር በአንተ ምክንያት የተረገመች ትሁን አንተ መሬት ነህ አሁንም ወደ መሬትነት ትመለሳለ ከዚህም በኋላ እግዚአብሔር የቆዳ ልብስ አለበሳቸው ተድላ ካለበትም ገነት አወጣቸው ካወጣቸውም በኋላ በገነት አቅራቢያ አኖራቸው ሱራፊንም ገነትን ይጠብቃት ዘንድ አዘዘው አዳምም ሔዋንን አትቅረቢኝ ይህ ሁሉ መከራና መሰደድ ከአንቺ የተነሳ ነው ያገኘኝ አላት ይህንንም ብሎ አባረራት በምሥራቅ ባሕር አጠገብ ሄዳ ተቀመጠች ያን ጊዜ መልአኩ ቅዱስ ገብሬ ወደ እርሱ ወረደና የምታጽናናህን ለምን አባረርካት አለው አዳምም አጥፌ ናት እንጂ ረዳቴ አይደለችም አለው አሁንም ዳግመኛ እንዳታስተኝ ይፈራለሁ ገብርኤልም ምን ምን የሌለው ድሃ ምን ይፈራል ከጌትነት ተሰደ ድሃ ሆነሃልና አሁንም ከርሷ በቀር የሚያጸናህ የሚረዳህ የለም አለው ገብርኤልም እንዲህ ባለው ጊዜ አዳም ትምጣ እንጂ ምላድርግ አለ ቅዱስ ገብርኤልም ሴት ወደ ባሏ የምትሄድ አይደለም ወንድ ወደ ሴት ይሄዳል እንጂ አለው ያን ጊዜ አዳም ወደ እርሷ ሄደ እርሷም ባየችው ጊዜ ወደ እርሱ ሄዳ ሰገደችለት አንገት ለአንገትም ተቃቅፎ አለቀሱና እንደምን እንዳሉ ተጨዋወቱ ሔዋንም ከቶ ዳግመኛ ይቅር አይለንም ይሆን አለችው አዳምም ቃሊን የምትሰሚ ከሆነ እግዚአብሔር ይቅር ይለናል አሁንም እስከ አንገታችን ከሚደርስ ባሕር ንግባ። ስለ ኀጢአታችንም አርባ ቀንና አርባ ሌሊት እናልቅስ አላት በዚህ ጸሎትና ይህም በመሰለው በታላቅ ንስሐ ሥጋቸው እስኪቈራረጥ ድረስ ቈዩ ሰላሳ አምስት ቀንም በሆናቸው ጊዜ ዲያብሎስ የብርሃን መልአክ መስሎ ወደ እነርሱ መጣ እንዲህም አላቸው አሁን እግዚአብሔር ጸሎታችሁን ሰምቷችኋል ንስሐችሁንም ተቀብሎ ወደ ርስታችሁ እንዳገባችሁ ልኮኛል አላቸው አስቀድሞ ግን ወደ ሔዋን ሄደ የበሰላ ከብቱናትና እንደ እንደምን አላችሁ አላት ቀድሞ በመልካም እንኖር ነበር ዛሬ ግን ጭላት ወሰደን አለችው እሱም ነይ ወደ አላት ነይ ባላትም ጊዜ ፈጥና ወጣች አዳም ግን አርባ መዓልት አርባ ሌሊት ያልኩትን ቀኖናይን ሳልፈጽም አልወጣም ብሎ ተጋደለ ሰይጣንም እንዲህ አለው ከቀድሞ ኀጢአትህ የዛሬው ይከፋል አስቀድሞ አትብላ ያለህም በላህ አሁን ደግሞ ለው ቢልህ ለሰውነት አታዝንምን አሁን ወደ ሰማይ ወጥቼ የእግዚአብሔርን ትዛዝ አልቀበልም ማለት እነግርልሃለሁ ከእንግዲህ ወዲህ ግን ይቅርታ ያደርግልህም አለው አዳምም ይሁን ብሎ ከወጣ በኋላ ሁለቱንም እየመራ ወስዶ ወደ ገነት በር አጠገብ አቀረባቸው ከዚያም ሲደርሱ ማንኝ ኔ አላቸው እኛስ አናውቅህም አሉት እርሱም ከገነት ገንዘብ የሰረኳችሁ እኔ ነኝ እኮ አሁንም ንሳችሁን አጠፋውባችሁ አላቸው እንግዲህ ጠፍታችኋል የመዳን ተስፋም የላችሁም ብፅዓታችሁን አልፈጸማችሁምና አዳምም ይህንም በሰማ ጊዜ ከምድር ላይ ወደቀ እስከ ሦስት ቀንም መነሳት አልተቻለውም ጠላቴ ዳግመኛ አገኘኝ ብሎ ወደቀ በሦስተኛው ቀን ሊቀ መላይት ቅዱስ ገብርኤል መጣና አነሳው እንዲህም ብሎ አለው እግዚአብሔር ይቅር ብሎሃልና ደስ ይበልህ ካዘዘኝ ቦታ ናል ውሰድህ ብሎ ወሰደና ከመዛግብት ቦታ ደረሰው እግዚአብሔር እንዲህ አዞኋል። እስከምትሞትበትም ቀን ድረስ በዚህ ኑር በዚህም ከሚስት ጋር ተገናኝ ብዙ የብዙ ብዙ ሁኑ ምድርንም በብዛት ሙሏት በውስጧም ጻዕዳ ውሃ አለ አዳምም ምን እበላለሁ አለ ሊቀመላይት ገብርኤልም ምግብ ይሰጥህ ዘንድ ወደ እግዚአብሔር ለምን አለው ሊቀመላይት ገብርኤልም ሄዶ በገነት ላሉ አይዋፍ የገነት ንጉሥ አዳም አሁን በረሃብ ሊሞት ነው በገነት ካሉት ፍሬዎች ሁሉ ወስዳችሁ ስጡት አላቸው በኋላ ዘመን ከገነት እንጨት ከሚበዙ ልጆቹ ጋር ወደ ርስቱ ይመለሳልና ባትወስዱለት ግን ልጆቹ በኋላ ይጣሏችኋል ፍሬውንም ቅጠሉንም ይከለክላችኋል እነርሱም ከአዳም ዘንድ ሄደው ተባረኩ ፍሬውንም ይዘው ሄደው አንድ ጊዜ ባመጡት ዐሥራ ሁለት ዋሻ መሉለት ዋሻውም የስፋቱ ልክ ሰላሳ የፈላጽ አሞር ወሪያ ያህል ይሆናል ይህን ሁሉ መሉና አያዋፍ አዳምን ይህን ልጆች ያውቁት ዘንድ ለመታሰቢያ ገልጸ ጻፍልን አሉት በአምላክ ትእዛዝ ተሰደህ በወጣ ጊዜ ከገነት ፍሬ ምግብህን እንዳመጣንልህ በአርባ ቀን በሰርክ ጊዜ እንደ ወጣህ በአርባ ቀን በዘጠኝ ሰዓት ወደ ርስትህ ትመለስ ዘንድ አለህና በአንድ ገጽ በሁለተኛው ሰማይ ሲናገር ከገብርኤል አፊ እንሰምተናል አሁንም ይህን መታሰቢያ ጻፍልን ልጆችሽ በጫጉላ ሰርግህ ጊዜ እንዳይበድሉን ይህን ይሰሙ ዘንድ አሉት መታሰቢያ የሆናቸውም ዘንድ ድንጊያ አምጥቶ ጻፈላቸው አሁንም በአዲስ አስተዳደግ ያሳደገቻችሁ የምመናን ልጆች ሆይ የሙሽራዋን ሥጋ እየመገበች የእጮኛዋ እንደም እያጠጣች በእኛ ላይ ያለው ፍቅሩና ርኅራየው ከታወቀ ዘንድ እኛም ከመላይክት ይልቅ አብልጠን የሳህል መልአክ ይህንን ገብርኤልልን ወደው ይገባናል አስቀድሞ እርሱ ወዶናልና እኛም ይለምንልን ዘንድ በየወሩ በዓሉን እናክብር አዳምን በክህደቱ ጊዜ ያረጋጋው እርሱ ነው ልጆቹንማ እንደ ምን ይረዳን ያጸናን ይሆን ጌታችን ኢየሱስ ክርስቶስ በመስቀል ላይ በመካከላችን ቆሞ ከአባቱ ከእግዚአብሔር ጋር ካስታረቀን በኋላ እሱ አምላካችን ነውና እንደ እኛም ሰው ሆኗልና በመስቀሉ ባፈሰሰው ደም በሰማይና በምድር ያሉትን አስታረቀ ብሎ ሐዋርያው ጳውሎስ ተተናገረ። በመስቀሉ የፈጸመው ፍቅር በወዳጁ ላይ ይሁን ለዘላለሙ አሚን። የሊቀ መላእክት የቅዱስ ገብርኤል ታምር ይህ ነው ጸሎቱና በረከቱ ከወዳጁ ጋር ይሁን ለዘላለሙ አሚን። ቤተ ክርስቲያንን ከሰሩ በኋላ መሰው ያሰሩ። መልኩ የአማራ አንድ ጎልማሳ ገባና እያደነቀ ቆመ አይኖቹን አቅንቶ በተመለከተ ጊዜ ገብርኤልን ክንፉን በላያቸው ዘርግቶ ታየው ምሶሶውን አናጢዎች ለማቆም በቈረጡት ጊዜ ገብርኤል በእጁ ያለውን በትር ከምሶሶ ላይ ያደርገዋል ያን ጊዜ አናጢዎቹ እንደ ሆኖ ይቆማል ያም ጎልማሳ ይህንን ታላቅ ታእምር ባየ ጊዜ ፈራ ደንግጦም በምድር ላይ ወደቀ ያዩትም ደነገጡ አእምሮውም በተመለሰ ጊዜ ምን ሆንክ ምን አሉት እሱም ብሩ የሆነና ታላቅ ክንፍ ያለው ሰው አየው ክንፉንም በእነዚህ ሰዎች ላይ ዘርግቷል አላቸው አምድ በሚቆምበትም ጊዜ በጫፉ ላይ መስቀል ያለበት በትር የያዘበትን እጁን ይዘረጋል በትሩም ከፀሐይ ይልቅ የሚያበራ ነው በሚቆመውም አምድ ላይ ያኖረዋል ያን ጊዜም በቆመበት ቦታ ይጸናል ሕዝቡም ሁሉ ይህንም በሰሙ ጊዜ በአቅማቸው መጠን መባቸውን ለቤተ ክርስቲያን አገቡ በፍጹም ደስታ በሃይማኖት ጸንተው ባለ ጸጎችም ሎሌም ጌታም ትልቅም ትንሽም እኛም አምላካችን እግዚአብሔርን እንለምነው በቅዱስ ገብርኤል በዓል ጊዜ መባችንና ቁርባናችንን ይቀበል ዘንድ ወዳጁን በንጉሶች ንጉስ በአምላኮች አምላክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት የበቃ ያድርገው ቸር ጠባቂ ሰማያዊ ከሚሆን ከአባቱ ጋር መሐያዊ ከሚሆን ከመንፈስ ቅዱስም ጋር ምስጋና ገንዘቡ የሚሆን የቅዱስ ገብርኤልም ጸሎቱና ረድኤቱ ወዳጁን ይጠብቀው ለዘላለሙ አሚን የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው በረከቱ ወዳጁን ይጠብቀው ዘንድ ለዘላለሙ አሚን። ለቅዱስ መርቆሪዎስ ሰይፍ እንደ ሰጠው የሚናገር ቅዱስ መርቆሪዎስም በሰይፍ ውስጥ ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ታየው ሰይፉንም ሰጠውና ይህንን ውሰድ አለው እግዚአብሔር ኃይልን ሰጥቶሃል ጠላቶችንም ነገ ድል ታደርጋቸዋለህ አለው ዳግመኛም ንጉሥ ዳኬዎስ የክርስቲያንን ሃይማኖት ትቶ ለጣዖት ሰገደ አንተ ግን ሕግህን ጠብቀህ ከአባቶች በተማርከው ሃይማኖት ጽና አለው ይህንንም ነግሮት ከእርሱ ተሰወረ በረከቱ ከወዳጁ ጋር ይሁን ለዘላለሙ አሚን። የነደደ ሳትን ያጌጥ ገብርኤል ሆይ ከአርበኞች ጋር ውጊያን በጀመረ ጊዜ ሀብትንና ፀጋን የተመላ የሮሙን መርቆሪዎስን የረዳኸው ያለ ግድሞትን ግድ ሞትን የማይፈራ ጻድቅም ሰማይትም አይገኝም ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።